አኝም ነው የነበረው። የኢትዮጵያ አየር መንገድ ሁላችንም እንደምናውቀው ስመጥርና ለዚህ አይነት ድንገተኛ አደጋ ራሱን የተጠበቀ የኖረ አየር መንገድ መሆኑ ይታወቃል። ይሁንና የአደጋው መንስኤ እንዴት ያጋጠመ እንደቻለ ዝርዝር መረጃ ሙያው ባላቸው የቴክኒካል ሰዎች ተጠንቶ ለህዝብ ይፋ የሚደረግ ሲሆን እስካሁን በደረሰን መረጃ በስፍራውም ተገኝተን ለማየት ተሞክር ነው። በህይወት የተረፈ ሰው ያለ አይመስልም። ይሁንና ዝርዝር ሁኔታውን የተለያየ ስራ የሚሰሩ ቲሞች ተቋቁመው እየሰሩ ስለሚገኙ አዳዲስ መረጃ በተገኘ ቁጥር ለህዝብ ይፋ የሚደረግ ይሆናል። በዚህ አደጋ ህይወታቸው ላለፉ ኢትዮጵያውያን እና ከኢትዮጵያዎችም የኛን አየር መንገድ ሲገለገሉ የነበሩ ደንበኞች ነፍሳቸውን እንዲምር ለቤተሰብ፣ ለወዳጅ፣ ለዘመድ መጽናናት እንዲሆን የፌዴሪ መንግስት ሀዘኑን የገለጸ በቀጣይ በሚኖሩ አዳዲስ መረጃዎች መልሰን ለህዝብ ለማሳወቅ ሙከራ የምናደርግ መሆኑን እየገለጽኩ በዚሁ አጋጣሚ ከወዳጅ ሀገሮች ከተለያዩ ሀገራት የአደጋውን ክስተት ለማረጋገጥ ከጠዋት ጀምሮ በቀጣይነት ከኛ ጋር ሲሰሩ የነበሩ የቴክኒክ ድጋፍ ለማድረግ ዝግጁ የሆኑ የሀገራት መሪዎች እና የተቋማት ኃላፊዎች ለነበራቸው ቅርበት፣ ወዳጅነትና ድጋፍ የፌዴሪ መንግስት ከፍተኛ ምስጋና ያቀረበ የኢትዮጵያ አየር መንገድ ማኔጅመንት አባላትና ቦርድ አባላት ሁኔታው ካጋጠመበት ሰዓት ጀምሮ በስፍራ በመገኘት አስፈላጊውን አመራር በመስጠት ሁኔታውን ለማወቅ እናም ቀጣይ እርምጃ ለመውሰድ ላደረጋችሁ ጥረት የፌዴሪ መንግስት ምስጋና ያቀርባል። የመላው የኢትዮጵያ አየር መንገድ ሰራተኞች እንደዚህ አይነት አደጋ ሲያጋጥም ቆም ብሎ ማየትና ጠንከር ብሎ ስራ መስራት ስለሚጠይቅ ተብረታታችሁ ወደ ስራ እንድትገቡ፣ አደጋው ሁላችንም ያሳዘነ መላው ኢትዮጵያ ህዝብን የሚያሳዝን መሆኑን እየገለጽኩ በቀጣይ ዝርዝር መረጃዎች ተጠንተው እስኪቀርቡ ድረስ መላው ኢትዮጵያ ህዝብ በዚህ ሁኔታ የተሰማንን ጥልቅ ሀዘን እና ሌሎች ሀገራት ላይ ደረሰውን በዝርዝር እያወቅን የምንገልጽ መሆኑን ከየት ሀገር ማን የሚለውን በዝርዝር እየገለጽን እያጣራን የምንገልጽ መሆኑን ለመግለጽ ፈልጋለሁ። ላለፉትም ነፍስ ይማር ላለው አመሰግናለሁ።